ሰላም ጤና ይስጥልን ጓደኞቼ በዚህኛው ቱቶሪያል አብረን የምናየው ስለ ፎር ሉፕ ነው። ይሄ ከመጀመሪያ ቱቶሪያል ላይ የተወሰደ ነውና እዚህ ጋር አንድ ነገር ላሳያችሁ ስለፈለኩ ነው። አንደኛው ምንድነው ዲክላሬሽን አለ እዚህ ጋር አይደል? ዲክላሬሽን አለ እዚህ ጋር ከዛ በኋላ ኮንዲሽን አለን። ይሄ ደግሞ ኮንትሮለር ነው፣ ኮንዲሽን ኮንትሮለር ነው። ይሄ ደግሞ ኢንክሪመንት የሚሰራልን ነው ማለት ነው። ስንት አለ ማለት ነው? 3 ኮንዲሽናችንን ኮንትሮል የምናደርግበት ወይ ደግሞ ኮንዲሽናችንን ስፔሲፋይ ያደርግንበት ነገር አለ። ፎር ሉፕ እንግዲህ ይሄንን ሶስቱን አንድ ቦታ ነው የሚጽፋቸው። ለምሳሌ ይሄን ነገር ኮፒ አድርገን እንያዘው። ለማንኛውም እዚህ ጋር እንምጣና ፎር እንዲህ ነው የሚጻፈው፣ አይ ነው የሚለው እዚህ ጋርኛ አይ የሚባል አክቹአሊ ይሄ እንትን ስለሆነ ነው ሰብላይም ቴክስት ስለሆነ ነው እኛ እንድንጻፍ አይ የሚባል እንጠቀም። አይ የሚባል ቫሪያብል ወይ ደግሞ የፈለጋችሁትን መጠቀም ትችላላችሁ እናንተ። ጄ መጠቀም ኬም የፈለጋችሁትን መጠቀም ትችላላችሁ። አይ ስለሚቀል ነው ብዙ ጊዜ አይ = እንበልና የሚቀል ነው ማለት ብዙ ጊዜ ፊደሉን ስለምጠቀምበት ነው አክቹአሊ እኔና ብዙ ሰው እንጠቀምበታል። =0 ብለን ጀምር 1 ብለን ጀምር ወይ ደግሞ እንደ ከመጀመሪያው ጋር እንዲመሳሰል ማለት ነው። ይሄኛው በፎር ሉፕ የተሰራው ነው። እስካሁን ሪፍሬሽ አላደረግንም፣ ብራውዘር ላይ ያለ ነው። ማንኛውንም ቪዲዮ ቱቶሪያል ሰራ ባይዜ ማወቅ ያለባችሁ የኔ ዛምፕ ራን እያደረገ ነው ወይ ኤግዛምፕ ራን እያደረገ ነው ማለት ነው። እናንተም ራን ማድረግ እንዳለበት እንዳትረሱ። እዚህ ጋር ምንድነው የምናደርገው? 3 ስቴትመንት እንጠቀምና 3 ስቴትመንት በአንድ ኮንዲሽን ውስጥ በአንድ ቅንፍ ውስጥ ማለት ነው። በዚህ ይሄ ኮንዲሽን የፎር ሉፕ ኮንዲሽን ማለት ነው እንጠቀምና ምን እናደርጋለን ማለት ነው? ሉፓችንን ኮንትሮል እናደርጋለን ማለት ነው። አንድ እስኪ አይ ከ0 አይ የሚባል ቫሪያብል ከ0 ይጀምር ወይ ደግሞ ከመጀመሪያው ጋር እንዲመሳሰልልን ካውንተር የሚባለው ከ1 ይጀምርልን። እሺ ማክሲማይዝ ላድርግና እንደዚህ በነገራችን ላይ እንደዚህ ማድረግ የምትፈልጉት እንደዚህ ለምሳሌ ይሄን አየቱ ስፕሊት ማድረግ ብትፈልጉ ዊንዶው ኪን ነክታችሁ ሌፍት ራይት ስትነኩ ያላችሁበትን ዊንዶው ወደ ቀኝ ወደ ግራ ያደርግላችኋል ማለት ነው። እሺ እዚህ ጋር እንምጣና ካውንተር ከ0 ይጀምር። ካውንተራችን ቅድም ምን ብለናል? ኮንትሮለሩ ሌዛን ኦር ኢኳል ቱ 15 ነው ብለናል። ሰሚኮለን እያደረግን ነው የምንሄደው። ሰሚ ኦር ሰማይኮለን ይባላል። ሰሚ ኦር ሰማይኮለን እዚህ ጋር እየጨመርን ነው ማለት ነው የምንሄደው እና ካውንተር እንበልና እዚህ ጋር ፕላስ እንበል። ሶስቱንም ኮንዲሽን ይቅርታ በአንድ ጊዜ ጻፍ ነው ማለት ነው። ሶስቱንም ኮንዲሽን በአንድ ጊዜ ጻፍ ነው። ፎር ሉፕ እንግዲህ እንደዚህ ነው የሚጻፈው። ሶስቱንም ኮንዲሽን አንድ ላይ ነው ማለት ነው የምንጽፈው። በዚህ መልኩ የመጀመሪያው ኢኒሻል ፖይንታችን ነው አንድ ጊዜ ቼክ የሚደረገው ማለት ነው። አንድ ቁጥር ስለሆነ ሳይሆን እንደ ኢኒሻል ፖይንት ነው የሚወስደው። የመሃሉ በተደጋጋሚ ይሄ ሉፕ ባረገ ቁጥር ይሄ ነገር በጨመረ ቁጥር በአንድ ይሄ ቼክ ይደረጋል ትሩ መሆኑ ማለት ነው። ምን እንላለን እዚህ ጋር ቅድም እንግዲህ ሄሎ ወርልድ ብለን ነበር አይደለ? ከዛን ብሬክ ያርግልን። አሁን ይሄኛው ኮንዲሽን እንግዲህ እዚህ ስር ነበር ዋይል ሉፕ ላይ ጻፍ ነው። እዚህ ጋር ምንም ነገር የሚጻፍ ነገር የለም፣ ምክንያቱም እዚህ ኦሬዲ ጽፈናል ማለት ነው ምን ያህል ሉፕ ማድረግ እንዳለበት። ይሄ ደግሞ ሉፕ ኮንትሮለራችን ነው ማለት ነው። የሉፓችን ኮንትሮለር ነው ማለት ነው። ከዚህ መብለጥ 15 መብለጥ የለበትም ማለት ነው። ይሄ ምንም ያህል በአንድ ቢጨምር መብለጥ የለበትም ማለት ነው። እስኪ ሄደን እዚህ ጋር ቼክ እናድርግ፣ ሪፍሬሽ እንበል። አያችሁት? በዚህ መልኩ ሁሉንም ተመሳሳይ ነው፣ ብዛቱ እንኳን ተመሳሳይ ነው፣ ምክንያቱም ተመሳሳይ ኮንዲሽን የተጠቀምነው። እስኪ እንደዛኛው እናድርገው። እዚህ ጋር መተን ካውንተር እንበል፣ ስፔስ እንስጠው። ከዛን በነገራችን ላይ እዚህ ጋር ዶት መጨመር ትችላላችሁ። ኮንካተኔሽን ማለት ሳይሆን ዲስፕሌይ ያርግልኝ እንደማለት ነው። አንድ ነጥብ ብሎ ከጎኑ ዲስፕሌይ ያደርጋል። አያችሁት? አንድ ነጥብ ብሎ ማለት ነው። ኮንካተኔሽን አይደለም፣ ምክንያቱም ኮቴሽን ውስጥ ስላለ። ውጪ ቢኖር ኮንካተኔሽን ይሆናል። እሺ እዚህ ጋር አሁን አንድ ብሎ እስከ 15 ዲስፕሌይ አድርጓል ማለት ነው።
እስከ 15 ዲስፕሌይ አድርገዋል እና በዚህ መልኩ ነው ማለት ነው ፎር ሉፕ የምትሰሩት እና በጣም ቀላል ነው ለማንበብ ብዙ ኮንዲሽን እዚህ ጋር ቢኖራችሁ ወታች ብዙ ትጽፋላችሁ መጨረሻ ላይ እኛን ኮንዲሽን ዋይል ሉፕ ውስጥ ብትሆኑ መጨረሻ ላይ ትጽፉትና ሉፕ እንዲያደርግ ማለት ነውና ለማንበብ ትንሽ ይከብዳል ዋይል ሉፕ አክቹአሊ ዋይል ሉፕንም ፎር ሉፕንም ኢንተርቼንጀብሊ መጠቀም ትችላላችሁ ማለት ነው ለጊዜው እንግዲህ ፎር ሉፕ ይመስላል ከዚህ ጋር ታይዞ ማንኛውም ጥያቄ መጠየቅ ትችላላችሁ ማለት ነው ልዩነቱ ስትራክቸሩ ላይ ነው እንጂ ኢንተርቼንጀብሊ መጠቀም ትችላላችሁ ልዩነት አለው ብዬ አሁን ስራችሁ ነው የሚወሰነው ልዩነቱ ስራችሁ ነው ማለት ነው የሚወሰነው እንጂ መጠቀም ትችላላችሁ ሁለቱንም ኢንተርቼንጀብሊ ማለት ነው ቀጣይ ቱቶሪያል ላይ እንገናኛለን በጣም ነው ማመሰግናችሁ